What message do you have for others in Australia and not just in Australia? Thank you, Simon. በብዙ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ አልፈተ ሕይወት የተሰማኝን ጥልቅና መሪር ሐዘን በአስተዳደሩና በራሴ ስም ለመግለጽ እወዳለሁ። በዛሬው ዕለት በመላው ኦርቶዶክስ ሃይማኖት ተከታዮች ዘንድ በታላቅ ድምቀት የሚከበረው የመስቀል ደመራ በዓል ለማክበር እዚህ አደባባይ የተገኛችሁ የአዲስ አበባ ከተማ ነዋሪዎችና መላው ኢትዮጵያ ሕዝብ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ። የመስቀል ደመራ በዓል ያገራችን በየር በየረሰቦችና ህዝቦች ለዘመናት በድምቀት ሲያከብሩት የኖሩት ሃይማኖታዊ በዓል ብቻ ሳይሆን የታሪካችን አካልና የማንነታችን አንዱ መገለጫ መሆኑ ይታወቃል። ባለፉት ቀደምት ስርዓቶች ህዝቡ ሃይማኖቱንና እምነቱን በነጻነት ማራመድ የማይችልበት በተለይም ወጣቱ የህብረተሰብ ክፍል የደመራ በዓልን እንደዛሬው በአንድነት ተገናኝቶና ተሰባስቦ በነጻነት በድምቀት ማክበር የማይችልበት አስከፊ የጨለማ ጊዜ እንደነበረ የቅርብ ጊዜ ትዝታችን ነው። የሀገራችን ህዝቦች ሰብአዊና ዲሞክራሲያዊ መብቶች ለማስከበር በተደረገው አስጨራሽ ትግልና በተከፈለው የህይወት መስዋዕትነት በሀገራችን ታሪክ ለመጀመሪያ ጊዜ የሃይማኖት እኩልነትና የእምነት ነጻነት ማረጋገጥ የቻለ ህገ መንግስት በመላው ኢትዮጵያ ህዝብ ፍላጎትና ፈቃደኝነት ሊጸድቅ በመቻሉ እነሆ ዛሬ ዜጎቻችን እምነታቸውና ሃይማኖታቸውን በነጻነት ማራመድና መከተል ጀምረዋል። በመሆኑም መላው ህብረተሰብ በተለይም አገር ተረካቢ ወጣት የሃይማኖት እኩልነትና የእምነት ነጻነት የተረጋገጠበትን የሁሉም ሃይማኖቶች አገር የሆነች ኢትዮጵያን እውን ያደረገውን የብሔር ብሔረሰቦች ቃል ኪዳን ሰነድ የሆነውን ህገ መንግስታችንን የመጠበቅና የመንከባከብ ሀገራዊ ግዴታ እንዳለበት ላሰምርበት እወዳለሁ። ብፁዓን ሃይማኖት አባቶች፣ ክብራንና ክብራት፣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ረጅም ዘመናትን ባስቆጠረውና ከትውልድ ወደ ትውልድ ሳይፋለስ ሂደቱን ጠብቆ በኖረው ታሪኳ እንደሚጠቀሰው የእምነቱ ተከታዮች ከሌሎች ሃይማኖት ተከታዮች ጋር በሰላም በመቻቻልና በመከባበር አብረው ኖረዋል። ዛሬም ህገ መንግስታዊ ዋስትና ያገኘው የእምነት ነጻነትና እኩልነት በሰላምና በመቻቻል በመከባበር አብሮ የመኖር ባህላችንና ታሪካችንን ከማንኛውም ጊዜ በበለጠ ወደ ላቀ ደረጃ መሸጋገር ይኖርበታል። የኦርቶዶክስ ተዋህዶ ሃይማኖት መሪዎችና አባቶች ከሃይማኖታዊ ግዴታቸው በተጨማሪ በወሳኝ አገራዊ አጀንዳዎች ዙሪያ የሚያደርጉት አዎንታዊ ተሳትፎ የሚደነቅ ሆኖ በቀጣይም ስለ ሰላም፣ ስለ ልማት፣ ስለ መቻቻል፣ ስለ ህግ የበላይነት ለሃይማኖት ተከታዮችና ለምእምናኖቻቸው የማስተማርና የማስረጽ ስራ አጠናክረው እንዲቀጥሉ እጠይቃለሁ። ሃይማኖትን በነጻነትና በእኩልነት ማራመድ የሚቻለው ሰላም፣ መቻቻልና መከባበር አብሮ ሲኖር ብቻ ነው። አገራችን ኢትዮጵያ ከምትታወቅባቸው እሴቶች ውስጥ አንዱ የሆነው የተለያዩ ሃይማኖቶች ተባብረውና በካራ የሚኖሩባት አገር መሆኗ ጉዳይም እውን የሚሆነው ይኸው የመከባበርና የመቻቻል አኩሪ ባህላችን ተጠናክሮ ከቀጠለ ብቻ ነው። ይህ ብዙዎቹ የዓለማችን ሀገሮች የሚያደንቁት አኩሪ እሴት በዛሬውም ይሁን በነገው ትውልድ ተጠናክሮ መቀጠል ይኖርበታል። የቀድሞ ገናና ታሪካችንና ጸንቶ የኖረውን የመከባበርና የመቻቻል አኩሪ ባህላችን ማውሳት አንድ ጉዳይ ሆኖ ዛሬም በዓለም ካሉና በስልጣኔ ካደጉ ሀገራት እኩል የሀገራችንን ስም ዳግም ለማስጠራት የተጀመረው ጸረ ድህነት ትግል በእልህና በወኔ እንዲሁም በታላቅ ሀገራዊ ፍቅርና ስሜት ለማሳካት መረባረብ ይኖርብናል። እምነቶቻችንና ሃይማኖቶቻችንን በነጻነት ለማራመድ የምንችለው እንደ ሀገርና እንደ ሕዝብ ተከብረን የምንኖረው የታሪካችን መጥፎ ገጽታ የሆነውን ድህነትና ኋላ ቀርነትን ታግለን ማሸነፍ ስንችል ብቻ ነው። በአሁኑ ወቅት መላ የከተማችን ነዋሪዎችና የሀገራችን ህዝቦች ድህነትን ታግለው ለማሸነፍ የአምስት ዓመቱን የእድገትና ትራንስፎርሜሽን እቅድ ለማሳካትና የዚሁ እቅድ አካል ለሆነው ለታላቁ የህዳሴ ግድብ ግንባታ እያደረጉ ያሉት አኩሪ ርብርብ ድህነትን ታግለን እንደምናሸንፍና የኢትዮጵያን ህዳሴ እንደምናሳካ ሕያው ምስክር መሆን ጀምሯል። ይኸው ታላቅና ታሪካዊ ህዝባዊ ተሳትፎና ርብርብ ተጠናክሮ እንዲቀጥልም እምነታችን ጽኑ ነው።
በመጨረሻም ባሉን ለማክበር እዚህ የተገኛችሁ ውድ የከተማችን ነዋሪዎች መላ ሀገራችን ህዝቦች ባሉን ስናከብር ሁሉም በሁላችን የጋራ ጥረት ሰላም የሰፈነባት ዜጎቿ በመከባበርና በመቻቻል የሚኖሩባት ያደገችና የበለጸገች የጋራ ሀገር መገንባትና መጠበቅ መሆኑን ማዕከል ማድረግ ይኖርብናል። ሁሉም ነገር በአገር ነውና በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ መልካም የደመራ በዓል አመሰግናለሁ።